የዳዊት መዝሙር ከቁጥር 90 እስከ ቁጥር 99። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልትም ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያዬ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረውማለሁ፣ ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙር 91 በእግዚአብሔር መታመን ይሻላል። ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትህን በሌሊትም እውነትህን መናገር። 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በሥራህ ደስ አሰኝተኸኛልና በእጆችህም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ትልቅ ነው፣ አሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጥአን እንደ ሣር በበቀሉ ጊዜ፣ አመፃን የሚያደርጉም ሁሉ በለመለሙ ጊዜ ለዘላለም ዓለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና አመፃንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ ዕረፍት ያላቸውም ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም። መዝሙር 92 እግዚአብሔር ነገሠ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀም፣ ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም መቼም መች እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆች ድምፅ የተነሳ የባህር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ምስጋና ይገባል። መዝሙር 93 ጌታ እግዚአብሔር ተበቃይ ነው። እግዚአብሔር በግልጽ ተበቃይ ነው። የምድር ፈራጅ ከፍ ከፍ አለ። ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጥአን እስከ መቼ ይታበያሉ? ይከራከራሉ፣ አመፃንም ይናገራሉ። አመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባልቴቲቱንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብም አምላክ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ፣ ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰዎችም ዕውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሠጽከው ሕግህንም ያስተማርከው ሰው ብፁዕ ነው። ከክፎች ዘመናት ይወገድ ዘንድ ለኃጥአን ጉድጓድ እስኪቆፈር ድረስ። እግዚአብሔር ሕዝቡን አይጥላቸውምና ርስቱንም አይተዋቸውምና። ፍርድ ለእግዚአብሔር እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሏታል። ስለ ክፉዎች ማን ይከራከርልኛል? አመፃንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ ተሰናከሉ ባልኩ ጊዜ አቤቱ ምሕረትህ ረዳኝ።
አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግህ ላይ ድካምን የሚፈጥር የአመፃ ዙፋን አይቃወምህም። የጻድቅን ነፍስ ያድናታል፣ በንጹሕ ደምም ይፈርዳል። እግዚአብሔር መጠጊያዬ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እግዚአብሔርም እንደ ክፋታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። መዝሙር 94 ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውምና የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረጃጅም ተራሮች የእርሱ ናቸውና፣ ባህር የእርሱ ናትና እርሱም ፈጥሯታልና፣ የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና እኛ ግን ሕዝቡ የማሰማሪያውን በጎች ነን። በምድረ በዳ እንደተፈታተኑትና እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ይቺ ትውልድ 40 ዓመታት ተቆጥቻት ነበር፣ ሁልጊዜ ልባቸው ይስታል። እነርሱም መንገዴን አላወቁም አልኩ፣ ወደ ዕረፍቴም እንዳይገቡ በቁጣ ማልኩ። መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ። ምድር ሁሉ እግዚአብሔርን አመስግኑት፣ እግዚአብሔርንም አመስግኑት፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ። ክብሩን ለአሕዛብ ተአምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ፈጠረ። እምነትና በጎነት በፊቱ ቅድስናና የክብር ገናናነት በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ክብርን አምጡ። መስዋዕት ያዙ፣ ወደ አደባባዮችም ግቡ። ለእግዚአብሔር በቅድስናው ቦታ ስገዱ። ምድር በመላዋ ከእግዚአብሔር ፊት የተነሳ ትነዋወጣለች። እግዚአብሔር እንደነገሰ ለአሕዛብ ንገሯቸው። እንዳይናወጥም ዓለሙን ሁሉ አጸናው። አሕዛብንም በቅንነት ይገዛል። ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። ባሕርም ሞላዋ ትናወጣለች። በረሃ በእርሷም ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብንም በቅንነት ይገዛል። መዝሙር 96 እግዚአብሔር ነገሰ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናና ጭጋግም በዙሪያው ናቸው። ፍትሕና ርትዕ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ነበልባሉም ጠላቶቹን ይከባቸዋል። መብረቆቹ ለዓለም አበሩ፣ ምድር ተንቀጠቀጠች ተናወጠችም። ተራሮችም ከእግዚአብሔር ፊት የተነሳ እንደ ሰም ቀለጡ። ምድር ሁሉ ከእግዚአብሔር ፊት የተነሳ ቀለጠች። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ፣ መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴቶች ልጆች ሐሴት አደረጉ። አንተ እግዚአብሔር በምድር ላይ ሁሉ ብቻህን ልዑል ነህና በአማልክትም ላይ ሁሉ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የጻድቃኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናው መታሰቢያ ያመሰግናሉ። መዝሙር 97 ለእግዚአብሔር አዲስ ምስጋናን አመስግኑ። የእግዚአብሔር ሥራ የቀኙ ማዳን የተቀደሰ ክንዱም ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጸ። ለያዕቆብ ይቅርታውን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። በምድር ሁሉ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ፣ ዘምሩም። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ፣ በነጋሪትና በመለከት ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባሕር በሞላዋ ዓለምም በእርሷም የሚኖሩ ሁሉ ይናወጡ። ወንዞችም በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ ለምድር በዚያ ይፈረድላታልና፣ ለዓለምም በእውነት ይፈረድላታልና፣ ለአሕዛብም በቅንነት ይፈረዳል። መዝሙር 98
እግዚአብሔር ነገሰ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አነዋወጣት። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛቡ ሁሉ ላይ ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናሉ። ግሩምና ቅዱስ ነውና ክቡር ንጉሥ ፍርድን ይወዳል። አንተ በኃይልህ ጽድቅን አጸናህ፣ ለያዕቆብ ፍርድንና ጽድቅን አንተ አደረግህ። ፈጣሪያችን እግዚአብሔር ከፍ ከፍ አለ፣ ከእግሩ መረገጫ በታችም ይሰግዱለታል። ሙሴና አሮን በክህነታቸው ቅዱሳን ናቸውና ሳሙኤልም ስሙን ከሚጠሩት ጋራ እግዚአብሔርን ጠሩት፣ እርሱም መለሰላቸው። በደመና አምድም ተናገራቸው፣ ምስክሩንና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማርካቸው፣ በሥራቸው ሁሉ ትበቀላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰው ተራራ ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። መዝሙር 99 በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛም አይደለንም። እኛስ ሕዝቡ የመሰማሪያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና።